ሰላም እንዴት ናችሁ? በባለፈው ቪዲዮአችን ማይክ ስፒከር እንዴት ጃምፕ ማድረግ እንዳለብን አይተን ነበር። ዛሬ ደግሞ ብዙ ጊዜ እየሆነ የሚያስቸግረን ብዙ ነገር ሞክረን ፕሮሰሰር ከዘጋ ፕሮሰሰር እንዴት አድርገን መቀየር እንችላለን? ሲፒዩ ወይም ፕሮሰሰር የበተን ስልኮችን እንዴት አድርገን በቀላሉ መቀየር እንደምንችል እናያለን ማለት ነው። ይሄ የምታዩት ስልክ አሁን ፕሮሰሰር የዘጋበት ስልክ ነው። አይበራም ወይ ደግሞ በተለያየ ምክንያት ፕሮሰሰር ሾርት ሊያደርግ ይችላል። ሾርት ሲያደርግ ብስት ብሎ ታገኙታላችሁ። ወይም ፕሮሰሰሩ ተሞክሮ አልሰራ ብሎ ሊሆን ይችላል እኛ ጋር የመጣው ማለት። ስለዚህ ከሌላ ቦርድ ላይ ፕሮሰሰር አንስተን መቀየር እዚህኛው ላይ ቀላል ነው የምልበት ምክንያት አንደኛ ሪቦሊንግ አያስፈልገውም። ሁለተኛ ደግሞ ከቦርዱ ላይ ስናነሳው ቶሎና በቀላሉ ነው የሚነሳልን ማለት። ሲነሳልን ግን ቦታዎች መላጥ የለባቸውም። እኛ መቸኮል አይጠበቅብንም ማለት ነው። ይሄኛውን እንዳነሳሁት ቀስ ብለን ነው የምናነሳው። ራሱ እንደ ላስቲክ መለጠጥ ይጀምራል። አይሲዩን በቲዩዘራችሁና ካስታረጉት እንደ ላስቲክ ይለጠጣል ማለት ነው። ስለዚህ አሁን ይሄኛውን ሳነሳ በደንብ ተመልከቱኝና ከዛ በኋላ ፕሮሰሰር መቀየር ብዙ የሚከብድ ነገር አይደለም፣ ቀላል ነገር ነው ማለት ነው። ስለዚህ የበተን ስልኮችን ፕሮሰሰር ቀየርም ማለት አሁን የሚቀጥለው ቪዲዮቻችን ላይ የተለያዩ የተች ስልክ አይሲዎችን እንዴት አድርገን መቀየር እንደምንችል አብረን እናያለን ማለት ነው። መጀመሪያ ግን የምናየው የበተን ስልክን አነሳስ ነው። እንደምታዩት ብሎሬን ሆት ጋኔን ስሰጠው ንፋስና ሙቀት ስሰጠው በሁሉም ቦታ እየዞርኩ ነው። በሁሉም ቦታ ዙሬ እንደ ላስቲክ ወደዛና ወደዚህ ሳረገው መለጠጥ ሲጀምር አይሲዩን ቀስ ብዬ ብድግ አረገዋለሁ ማለት ነው። ስለዚህ አይሲዩን ይዞ መታገል አያስፈልገውም፣ ራሱ ይነሳል። ከተነሳስ በኋላ ወዲያው አልገጥመውም። ትንሽ እንደምታዩት ምን አረገዋለሁ ቀዝቀዝ እንዲል አረገዋለሁ። ምክንያቱም ላዩ ላይ ያሉ ቦሎቹ ማለት ሊዶች ናቸው። ሊዶቹ እዚህ ላይ እንደሞቀ ሳስቀምጠው ላዩ ላይ ምን ይሆናሉ? ይረጋግጣሉ፣ ሾርት ይፈጥራሉ ማለት ነው። ስለዚህ እንደዚህ ነው የምናስቀምጠው ቀስ ብለን ማለት ነው። ከዛ በኋላስ በቦታው እናስቀምጠዋለን። በቦታው ካስቀመጥን በኋላ ቦታው ላይ ጥሩ እንዲሆን አድርገን እናስቀምጣለን እንጂ ትክክል 100% መምጣት የለበትም። ገባችሁ? እንደሚሆን አድርገን ካስቀመጥን በኋላ በዙሪያው ነፋሳችን የኔ ስንት መሰላችሁ? ይሄ 400 በ3 ነው ንፋሱ፣ 6 አይደለም 3 ነው ንፋሱ። ገባችኋ? በ3 ንፋስና በ400 ዲግሪ ሴንቲግሬድ አድርጌ ነው የምጠቀመው። ገባችሁ? እንደዚህ ነው መጠቀም ያለበት። ንፋሱን 5-6 ካረጋችሁት አይሆንም። ስለዚህ አሁን ቀስ እያለን ዙሪያውን በአግባቡ እናሞቀዋለን። ዙሪያውን ስናሞቀው ራሱ አይሲዩ ይገባል ወደ ውስጥ ማለት ነው። ገብቶ ቅድም ያየነው እዛኛው በፊት ስናነሳበት የነበረው ቦርድ ላይ ያየነውን ገፋ ስናደርገው መለጠጥ ሲጀምር እናቆማለን ማለት ነው። ስለዚህ አሁን እዚህ ላይ እየበየድነው ስለሆነ እንዲሰራልን ስለሆነ የምንፈልገው ሙቀት በአግባቡ ማግኘት አለበት። እያንዳንዱ አይሲዩ ላይ ያሉ ሊዶች መገናኘት አለባቸው ማለት ነው። ስለዚህ እንደዚህ እያደረግን እንሰጠዋለን። እንደምታዩት አሁን የያዘልኝ ይመስለኛል። ከዛ በኋላስ ምንድነው የምናደርገው ነው? ከዛ በኋላ መቀዝቀዝ አለበት አይሲዩ ቶሎ። ያው ለመሞከር እኔ እንትን እጠቀማለሁ፣ ዱለንቲ ወይም ቲነር እጠቀማለሁ። ቲነር በምጠቀምበት ሰዓት እንደዚህ ቀስ እያደረኩ አፈስበታለሁ ማለት ነው። ቲነሩን ሳፈስበት ያተነውና እንትን ማለት ይጀምራል ማለት ነው። ቶሎ ማቀዝቀዝ ይጀምራል። ሁለት ደግሞ ማጠቢያ ነው፣ ቶሎ ያጸዳልኛል ማለት ነው። ከዛት መቀዝቀዙን እርግጠኛ ስንሆን ቦታውን እናጸደዋለን። ሁሌ ቦታውን ማጽዳት አለብን። ቦታው ካልጸዳ ጥሩ አይመጣም ማለት ነው። ስለዚህ ቦታችንን ጽድት እናደርጋለን። የተለያዩ ሊዶች ጠብ ሊሉ ይችላሉ ምናምን፣ እነሱን ያጸዳል። ሁለተኛ ደግሞ ቆሻሻዎቹንም አብረን እናጸዳለን ማለት ነው። አይሲያችንን እንደዚህ በየደናታል ጽድት አድርገን የበየናት። ስለዚህ እንሞክሩ። ፕሮሰሰር የምንቀይረው ከራሱ አይነት የቦርድ ዝርያ ነው። ቦርዱን ገልብጣችሁ ስታዩት
አልሞስት ተመሳሳይ ቦርዶች ናቸው። ስለዚህ ከነሱ ላይ ነው ስም ብቻ ነው የሚቀይሩት ብዙ ጊዜ እንጂ አብዛኞቹ ተመሳሳይ ናቸው ማለት ነው። ስለዚህ ቦርድ ስናነሳ ቦርድ ስንመርጥ የአይሲዩን አይነትና እንትኑን በአግባቡ መለየት አለብን ማለት ነው። አሁን እስቲ እንደምታዩት በርቶልናል። ሆፕፎር ነው የሚለው። ስለዚህ አይሲዩን በአግባቡ ቀየረናል ማለት ነው። እንደምታዩት ነው። ስለዚህ ያ የዘጋ ቦርድ ፕሮሰሰር ወይ ሲፒዩን ቀየረን ሰርቶልናል ማለት ነው ከዚህኛው ቦርድ ላይ።